በጀት ዓመቱ የመጠጥ ውሃ ሽፋን ካለፈው ዓመት ጋር ሲነጻጸር መሻሻል የታየበት እንደነበረ የውሃና ኢነርጂ ሚኒስትር ዴኤታ ዶክተር አብርሃ አዱኛ ገልጸዋል። ከኢነርጂ ልማት ዘርፍ አንዱ የሆነው የኤሌክትሪክ ኃይል ተደራሽነት 52% ላይ እንደሚገኝም ተገልጿል። የውሃና ኢነርጂ ሚኒስቴር ከተጠሪ ተቋማት፣ ከክልል ውሃና ኢነርጂ ቢሮዎችና ከሌሎች ባለድርሻ አካላት ጋር የ2016 በጀት ዓመት እቅድ አፈጻጸሙን እየገመገመ ይገኛል። በዚህ ጉዳይ ላይ ዘጋቢያችን ቴዎድሮስ ኃይለየሱስ ተጨማሪ መረጃ ሊያደርሰን በቀጥታ የስርጭት መስመራችን ላይ ይገኛል። ቴዎድሮስ እንደምን ዋልክ? እስቲ በመድረኩ የተነሱ ዋና ዋና ሐሳቦች ምንድናቸው? አጠር አድርገህ ብትነግረን። አመሰግናለሁ ተሾመ። እንደምንዋላችሁ ተመልካቾች። እንግዲህ ዛሬ የ2016 በጀት ዓመት የውሃና ኢነርጂ ሚኒስቴር የበጀት እቅድ አፈጻጸሙን እየገመገመ ይገኛል። እንግዲህ የውሃና ኢነርጂ ሚኒስቴር በሶስት ዋና ዋና ዘርፎች ላይ ስራዎችን እየሰራ እንደሚገኝ በሪፖርቱ ቀርቧል። በዚህ ሪፖርት ከቀረቡት ጉዳዮች መካከል አንደኛው የውሃ ተደራሽነት ነው። ይህ የውሃ ተደራሽነት በ2016 የበጀት ዓመት ክልሎችም እንደዚሁም እንደ ሀገር ጠቅላላው ማለት ነው እድገት ማሳየቱ ነው የተነገረው። ካለፈው የበጀት ዓመት ጋር ሲነጻጸር የ2% ያክል ብልጫ እንዳለው ነው በዚህ ሪፖርት የተነሳው። ባለፈው በጀት ዓመት ከነበረው እንግዲህ 65.1% ወደ 69.5% ማደጉ ተነግሯል። አጠቃላይ ከጠቅላላው ሕዝብ ደግሞ 74.6 ሚሊዮን ያክል የመጠጥ ውሃ ተደራሽ መሆኑ ነው የተነገረው። በተለይም ደግሞ ይህ ቁጥር ካለፈው ዓመት ጋር ሲነጻጸር እድገት ማሳየቱ ተነግሯል። እንግዲህ የሚኒስቴር መስሪያ ቤቱ ሶስት ዋና ዋና ጉዳዮች ላይ ስራ እንደሚሰራ ነው በዚህ ሪፖርት ግምገማ ወቅት የተነገረው። ከነዚህ መካከል አንደኛው የውሃ ሀብት አስተዳደር ነው። ከዛ ባለፈ ደግሞ የመጠጥ ውሃና ሳኒቴሽን ዘርፍ ነው። ሌላው ጉዳይ ደግሞ የኢነርጂ ልማት ዘርፍ ነው። በኢነርጂ ልማት ዘርፍ በኩልም በርካታ ስራዎች በአመቱ እንደተሰሩ እየተነገረ ቆይቷል፣ በሪፖርቱ ወቅት ማለት ነው። ይህም እንግዲህ እንደ ሀገር አሁን ላይ የኤሌክትሪክ ተደራሽነትን ስንመለከት 52% ገደማ እንደሆነ ነው የተነገረው። በእነዚህ ሶስት ዘርፎች አጠቃላይ ምን ምን ዋና ዋና ነገሮች ተከናውነዋል የሚለውን ባጭሩ ለማቅረብ ሞክራለሁ። በተለይ ከዚህ ከውሃ ሀብት አስተዳደር ዘርፍ አኳያ በርካታ ስራዎች በአመቱ ተከናውነዋል። ከነዚህ መካከል ደግሞ ብሔራዊ የውሃ ጥራት ቁጥጥርና ክትትል ስርዓት ሽፋን አንዱ ነው። በዚህ ዘርፍ ከ33.6% አፈጻጸም መገኘቱ ነው በዚህ በሪፖርት ወቅት የቀረበው ማለት ነው። ገጸ ምድር ውሃ ሀብትን በተመለከተም እንደዚሁ በርካታ ስራዎች በአመቱ ሲሰሩ ቆይቷል። አሁን ላይ ባለው ቁጥራዊ አሃዝ ማለት ነው በ83.36% መድረሱ ነው የተነገረው። እንግዲህ የውሃና ኢነርጂ ልማት ሚኒስቴር በዋናነት ከሚሰራቸው ተግባራት መካከል አንደኛው የሆነው የውሃ ሀብት አስተዳደር እነዚህ ዋና ዋና ተግባራቶችን በአመቱ ሲያከናውን ቆይቷል። በመጠጥ ውሃና ሳኒቴሽን ዘርፍም እንደዚሁ በርካታ ተግባራትን በበጀት አመቱ ሲያከናውን እንደቆየ ተነግሯል። ቀደም ብዬ እንዳነሳሁት የሀገራዊ የመጠጥ ውሃ ሽፋኑ ወደ 69.52% መድረሱ እንግዲህ በዚህ በሪፖርት ግምገማ ወቅት የቀረበ ቁጥር ነው። መሰረታዊ የተቀናጀ ከተማ ሳኒቴሽን ስርዓትም እንደዚሁ እድገት ካሳዩት መካከል ተጠቅሷል። 3.6% ገደማ እንግዲህ በአፈጻጸም ደረጃ የተመዘገበ መሆኑ በግምገማው ወቅት እየቀረበ ነው ማለት ነው። መሰረታዊ የተቀናጀ የመጸዳጃ አገልግሎትም እንደዚሁ በገጠር መንደሮች ሽፋኑ ወደ 15.62% መድረሱ ነው የተነገረው። ከዚህ ባለፈ በኢነርጂ ልማት ዘርፍም በርካታ ስራዎች ተከናውነዋል። ቀደም ብዬ እንዳነሳሁትም ወደ 52% የሚሆን የኤሌክትሪክ ተደራሽነት በሀገር አቀፍ ደረጃ ተመዝግቧል። በዚህ በሪፖርት ወይም ደግሞ በ2016 በጀት ዓመት እቅድ አፈጻጸም ግምገማ ላይም እንግዲህ ከተነሱ ሀሳቦች መካከል እነዚህ ናቸው። በዋናነት ግን የውሃና ኢነርጂ ሚኒስትር ዴኤታው ዶክተር አብርሃ አዱኛ እንዳነሱት የመጠጥ ውሃ ሽፋኑ ምንም እንኳን እድገት ቢያሳይም በክልሎች መካከል ያለው የተደራሽነት አለመመጣጠን እንደ ክፍተት ታይቷል። በቀጣይም ይህንን ለማስተካከል እንግዲህ ከክልሎች ከከተማ አስተዳደሮች እንዲሁም ሌሎች ባለድርሻ አካላት ጋር ስራዎች እንደሚሰሩ ነው የተነገረው። ከኢነርጂ ልማት ዘርፍ አኳያም እንደዚሁ 52% የሚሆነውን የኤሌክትሪክ ተደራሽነትን በቀጣይ በጀት ዓመት ከፍ ለማድረግና አሁን ከተመዘገበው ቁጥር በላይ ለማስመዝገብ በርካታ ስራዎች እንደሚሰሩ ነው የተነገረው። እንግዲህ የውሃና ኢነርጂ ሚኒስቴር በተለይም እነዚህን ሶስት ዘርፎችን በተመለከተ በ2016 ምን አስመዘገበ የሚሉትን ባለድርሻ አካላት ከክልል
ውሃና ኢነርጂ ቢሮ የተወከሉ ሰዎች እንደዚሁም ደግሞ ከባለድርሻ አካላት ጋር እየገመገመ ይገኛል። በ2016 በጀት ዓመት በተለይም ደግሞ እቅዶች በዚህ ደረጃ ቢከናወኑም ተግዳሮቶች እንደነበሩ አንስቷል። በዋናነት የሰላም መደፍረስ አንዱ ችግር ሆኗል። በየክልሉ እየተንቀሳቀሱ ስራዎችን ለመስራት ትልቅ ፈተና እንደነበረ በመድረኩ ተነስቷል። ከዛ ባለፈ ደግሞ የውጭ ምንዛሬ ወይም ደግሞ የዋጋ ግሽበት እንደዚሁ ሌላው እክል እንደነበረ ነው የተነሳው። የውሃና ኢነርጂ ሚኒስቴር እንግዲህ የ2016 በጀት ዓመት እቅድ አፈጻጸሙን ከክልል ውሃና ኢነርጂ ቢሮዎች እንዲሁም ደግሞ ከሌሎች ባለድርሻ አካላት ጋር እየገመገመ ይገኛል። ግምገማው በኋላ ደግሞ ውይይቶች ይካሄዳሉ። የዚህ መድረክም እስከ ነገ እንደሚቀጥል ከሚኒስቴሩ መስሪያ ቤቱ ያገኘነው መረጃ ያመላክታል። ተሾመ፣ ለሰዓቱ ያስኩት መረጃ ይህን ይመስላል። ቴዎድሮስ ኃይለ ኢየሱስ ከአዲስ አበባ በቀጥታ የስርጭት መስመራችን ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።